የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በወቅታዊ ሀገራዊ ጉዳይ በትግርኛ ቋንቋ በሰጡት መግለጫ ካዲው የህወሓት ቡድን በትግራይ ክልል የሚገኘውን የሰሜን እዝ መከላከያ ሰራዊት ያደረሰው ጥቃት የትግራይ ህዝብ በማውገዝ ከፌዴራል መንግስት ጎን በመቆም የተጀመረውን ህግ የማስከበር ስራ ዳር እንዲደርስ የበኩሉን እንዲወጣ ጠይቋል። መንግስቲ ናሀገርናን ህዝብናን ናብዝለአለ ብርከ ሰላም ብልጽግናን ስርዓት ፍትህን ከበጽህ መንግስት ለሀገራችንና ህዝባችን ወደ ላቀ ሰላምና ብልጽግና የፍትህ ስርዓት ለማድረስ ራይ ሰንቆ እቅዶችን አዘጋጅቶ በከፍተኛ ፍጥነት በመስራት ላይ በሚገኝበት በዚህ ወቅት ያ ላለፉት አመታት በህዝባችን ጫንቃ ላይ ሲቀልድ የነበረ የጥፋት ኃይል በተደጋጋሚ ጉዟችንን ሲያደናቅፍ ቆይቶ አሁን ላይ ወደ መጨረሻው ደረጃ አድርሶታል። ከለውጡ በኋላ ባሉ 2 አመት ተኩል በተለያየ መንገድ ለማታችንን ሊያደናቅፍ እንደነበር ይታወቃል። የኃይል በመጀመሪያ ደረጃ አንተን ከወንድም ህዝብ ነጥሎ የሰላምና የብልጽግና ትሩፋት ተቋዳሽ እንዳትሆን አድርጎ ቆይቷል። በሌላ በኩል ደግሞ በሌሎች የኢትዮጵያ ህዝቦች ዘንድ እንድትጠላ በስም ብዙ ተገቢነት የሌላቸው ስራዎች ሲሰራ ቆይቷል። ከዛም ባሻገር በልጆች ደምና አጥንት የተከልከው ህገ መንግስትን በግልጽ አንድ ባንድ ጥሰት ፈጽሞበታል። ይህ ኃይል በስሙ ህገ መንግስት ይከበር ያለ ገመንግስቱን አንድ ባንድ መጣስ ጀመረ። ጠቅላይ ሚኒስትር ዶክተር አብይ አህመድ ቡድኑ በተደጋጋሚ የሀገሪቱን ሰላም ከማናጋት ባሻገር በመንግስት የሚተላለፉ ውሳኔዎችን በመሻር በሀገሪቱ ገመንግስት ጥሰት መፈጸሙን ገልጿል። ይሁን እንጂ ቡድኑ ይህ ሁሉ ጥፋት ሲፈጽም ስለ ትግራይ ህዝብ ክብር ሲባል መንግስት በትዕግስት ነገሮችን በማየት ምንም አይነት እርምጃ ሳይወስድ መቆየቱንም አስታውሷል። በመጀመሪያ በፓርላማ ዝወጹ ህግታት በውሳኔ ነጽጉ በመጀመሪያ በፓርላማ የወጡ ህጎችን አልቀበልም አለ። ሁለተኛ ከህግ ውጪ ከዓለም አቀፍ ተቋማትና ሀገራት ጋር በጎን ግንኙነት ጀመረ። በሶስተኛ ደረጃ በመላው ዓለምና በሀገራችን በተከሰተው የኮሮና ቫይረስ ወረርሽኝ ምክንያት ፌዴሬሽን ምክር ቤት የተወሰነ ምርጫን የማራዘም ውሳኔ በግልጽ በመጣስ ህጋዊ ያልሆነ ምርጫን አካሄደ። በአራተኛ ደረጃ ለፌዴራል ሆነ ለክልል መንግስታት እውቅና አልሰጥም ብሎ ግንኙነትን ቆረጠ። አምስተኛ በሌሎች ክልሎች ከሚገኙ ባንዳዎች ጋር እየተሻረከ የብዙ ንጹሃን ዜጎችን ህይወት እያጠፋ ይገኛል። የተከበር ህዝባችን ያ ወንጀለኛ ቡድን የሁሉ ስርዓት አልባ የሆነ እርምጃ ሲወስድ ለአንተ ክብርና ደህንነት ሲባል መንግስት አንድም እርምጃ አልወሰደም። በተለይ ደግሞ በአሁኑ ሰዓት የመጀመሪያው አጀንዳችን ኮሮና ወረርሽኝና ያንበጣ መንጋን መከላከል እንዲሁም የደረሰ አዝመራን መሰብሰብ ስለሆነ ወደ እነዚህ አይነት ሁኔታ ለመግባት ፈጽመን አላሰብንም። እዚህ ባሻገር ቡድኑ የትግራይ ህዝብ ሰላም ለመጠበቅ ላለፉት 20 ዓመታት ሌት ተቀን ከህዝብ ጎን የነበረውና የትግራይ ህዝብ ልማት ጎን ሆኖ ህዝባዊነቱን ያረጋገጠው የሰሜን እዝ ላይ አሳፋሪ በሆነ መንገድ ጥቃት መፈጸሙንም አብራርቷል። መንግስት ለረጅም ጊዜ ሰላማዊ በሆነ መንገድ ህግ የማስከበር ስራ ለማስኬድ ቢሞክርም በካዲ ቡድን እምቢተኝነት ምክንያት ሳይሳካ መቅረቱንም እንዲሁ ተናግሯል። ዘከበርካ ህዝብና እዚ አውሽ ተዋት ዘፈጠረ የተከበር ህዝባችን ይህ ተዋት ውስጥ የተፈጠረ የወንጀለኛ ቡድን በመጨረሻ ያ ካንተ ጋር ለሃ አመታት የተጠበቀው ችግርን የተካፈለ ካንተ ጋር የተዛመደን የመከላከያ ሰራዊት አሳቻ ሰዓት ጠብቆ ወደ ካምፖች በመግባት ጥቃቶችን ፈጽሟል። ያ አንተ ሰላም እንድትሆን መስዋዕትነት የከፈለ የሰሜን እዝ በዓለም ላይ ታይቶ በማይታወቅ መልኩ ጥቃት ፈጸመበት። ይህን ሲያደርግ ምንም አይነት ግንኙነት እንዳይኖር ስልክና ኤሌክትሪክ በመቁረጥ በጨለማ አደረገው። የተከበርከው ህዝባችን መንግስት ያለ እርምጃ ለማስቀረት ያሳየው ትዕግስት በዚህ አረመኔ ኃይል ምክንያት እንዳይሆን ሆኗል። ስለሆነም መንግስት ተገዶ ህግ ወደ ማስከበር ስራ ገብቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን እየተደረገ ያለው ህግ የማስከበር ስራ አካል የሆነው የኃይል እርምጃ ከህወሓት ሙሉ መዋቅር ሳይሆን ከካዲው የህወሓት ቡድን በመሆኑ ከዚህ ጋር ተያይዞ የአየር ጥቃት ሊኖር እንደሚችል በመረዳትና ይህም የንጹሐን ዜጋን ኢላማ ያደረገ ሳይሆን ካዲው ቡድን ኢላማ ያደረገ በመሆኑ ህዝቡ ራሱ እንዲጠብቅ ሲሉ መልእክታቸውን አስተላልፏል። ዝኸበርካ ህዝብ ትግራይ እቲ አካል ናይ ምክባር ሕጊ ዝኾነ ናይ ኃይሊ ስጎምቲ ምስ ሙሉ መዋቅር ህወሓት አይኮነን።
የተከበርከው ህዝባችን ያ ህግ የማስከበር አካል የሆነው የኃይል እርምጃ ከህዋት ሙሉ መዋቅር አይደለም ከትግራይ የጸጥታ ኃይሎችም አይደለም ከካዲውና ደመኛው ኃይል እንጂ ይህ ኃይል በህዝብና ህዋት ውስጥ ተደብቆ ላንተና ለመላ ኢትዮጵያ ህዝብ ሰላም ያሳጣ ያለ ኃይል ነው ከዚህ ጋር ተያይዞ በዚህ የመከላከል ሂደት ያየት ጥቃት ሊኖር ይችላል ጥቃቱ ንጹሃን ዜጎችን ኢላማ ያደረገ ሳይሆን ካዲው የህዋት ቡድንን ኢላማ ያደረገ ነው ስለሆነም የትግራይ ህዝብ ከከተማ ተሰባስቦ መንቀሳቀስ እንዲቀንስና ከህዝባዊ መከላከያ ሰራዊት ጎን እንዲሰለፍም ጠይቋል።